ይለያል ልጅ ጀማት የቡቲካ ሳንጉሊ ቢቶን አይመራት ይሰጠው ስራይላቹ ገንዘብላቹ ፊቴላቹ ትናይላቹ ቺኬላቹ ይትነርሳው ስለቴላቹ ስለትነርሳው ልቤላቹ ህይወት በራሱ ድስ ያረጋቹ ቀበቶ አናተ ሞቶ ሲምንቶ ኮግሪት ራስታ ደግለለክ ሳል ባገኘ ፊለፊት መሪ ላይ ኔትራል ፌንት ሰሜን እንኳን በትክክል መጥራታችሁ አባበን ያላችሁ ዶክተር አብይ አህመድ ችግኝ ይትከለባል ሰላም አረ ወይኔ አንተ ልጅ ግን አረ ተው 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 ማኪና ተው ናባ ሰላም ሰላም ምርጥያንስ እንዴት ናችሁ? ዛሬም ባበዱ ለቪዲዮች ተመልሰን መጥተናል። እንግዲህ ኮሜንቱን በጣም አጨናንቆታል የልጅ ኤቢና የኤምኦቢ ጦርነቱ እንደቀጠለ ነው። እንግዲህ እዚህ ጋር ኮሜንት ላይ እንደምታዩት አረ ልጅ ኤቢ በከባዱ መጥቷል ይላል። እንግዲህ እዚህ ጋር ደግሞ ኤምኦቢ ለአበበ ዲስ ቡም አርጓል ካፒቴን ገደሉስ አይገልጸውም ይላል። እዚህ ጋር ደግሞ ኤምኦቢ ኤንድ ልጅ ኤቢ ሌላ ታሪክ ውስጥ ገብቷል ይላል። እንግዲህ እኔ በነገራችን ላይ በቃ ኦዲየንስ አላችሁ ብዬ ያመንኩት በኮሜንት ነው። ማለት የሆነ ኤምኦቢም ልጅቤም የሆነ ሙዚክ ካወጡ ወዲያው ኮሜንቱ ይጨናነቃል ማለት ነው። እና እዚህ ጋር እንደምታዩት በጣም በቃ ኮሜንቱን ያጨናነቁት እነዚህ ሁለት ቪዲዮዎች ናቸው። እንግዲህ ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ ማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። በመጀመሪያ እንግዲህ ኤምኦቢ ካፒቴን በሚለው እንሰራለን። እዚህ ጋር ምን ይላል? አቴንሽን በቀጣይ በሚደርሰው ውድመት እና እልቂት በቀጣይ በሚደርሰው ውድመት እና እልቂት ለፌክ ጋንግስተሮች እንዲሁም ለአበበ ህፃናት የሆናቸው አፍቃሪዎች በኤምኦቢ እና በሙሉ የኤምኦቢ ቤተሰብ ስም መጽናናት እንመኛለን። ኤምኦቢ ይላል እንግዲህ በቀጣይ ለሚደርሰው ውድመትና እልቂት እንግዲህ ተዘጋጁ ብለዋል ኤምኦቢዎች። እስቲ ይላል አረ ያው ህተቴ እኮ ይጻፈልኝ ማኖች ያማን ብራዳ አረ እባክሽ እኔ እኮ የሆነ ጫር ጫር ነገር አድርጌለታል። እስቲ ፖሊ ቢቱ ምትለው አበበ ቀንዝሮበታል፣ እጁን አግብቶ ተኝቷል፣ አትማታ ያስለቅሰዋል። ገቦ ገቦ ጄ ጄ ጄ በሰመጋል እኔ ሆኜ አብራሉ ካፕቴን አየር ላይ ሲነሳ ያዛሌ ፍሬን ዊሊ ንገ የምርህን ነው ጀለስ አስጀመርኩ ስረቡን ሪፋን ጎርጬ በመገስ ሪንጉስ በሁለት እግሩ ረግጦ ባንሻ ባቡላ ሲመለስ ሪል ባንዋን ስለሆንኪ ማፍያ በፎርጌ የተኩክበትን ከብሪታ ትጫር ሆነን። ይሄ ልጅ ግን በጣም አሪፍ እየሰራ ነው። ይሄ ታሙላ ራስታና ኤኬ አጠገብ ያለው ማለት ነው። በዚህ በኩል ያለው እዴ ፓወር አለው፣ ኢነርጂ አለው። የሆነ አጀማመሩ ደስ ይላል። ሪል ባንዋን ስለሆንኪ ማፍያ በፎርጌ የተኩክበትን ከብሪታ ትጫር ሆነን ነደጅ ባድያ ሽፍት በዚህ ጋቢና እንዴት ትወጣ እንደሚድያ ሆነ ሀለፃ ማስፈራሪያ ተለሴ ልብ በለፊት ድፍረት በዚህ ጋቢና እንዴት ትወጣለህ ሚዲያ ጋቢና አይነፋም እያሉት ነው። እዚህ ጋር እንግዲህ እንዴት ትወጣለህ ሚዲያ ሆነ ሀለፃ ማስፈራሪያ ተለሴ ልብ በለፊት እንብታየው አትቆይም እስካሁን ጮተኸው ነበረ እራስ ፈርትኸው ቅኔ ነው አበበ ቀን ዝሮበታል ሩሙ ውስጥ እጁን አግብቶ ተኝቷል አስማታ እያስለቅሰቧል በድንገ ቢላዋ ቢቆርጠው ወይኔ ሙስዬን ይላል ወላጆቻው ተጠገጉ ልጆቻችሁ ካበባ አድርጉ ያኔ ግን እቃ ቢሰረጉ እንዳትቆጁ ይለያል የልጁ ጥማት የቡቲካ ሳንጉሊ ብትሆን አይምራት የሰጠው ወይኔ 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 እዚህ ጋር ገለውታል። እዚህ ጋር አረ አረ እነዚህ መጥፎ ልጆች ናቸው እንዴ! ይለያል የሱ ጥማት የቡቲካ አሻንጉሊት ብትሆን አይምራት በፈጣሪ ቁጡ ይለያል የልጁ ጥማት የቡቲካ ሳንጉሊ ብትሆን አይምራት የሰጠው ማረጋጋ የወሲብ ክትባት ኮረ አለች ይደጌ ስጋር ሳልመልስላት ፋክስ ፍቺ ጀለስ አለልሽ ለሱ ግበቺ ይብራብኝ እኔ ፋብዬ ወጥቻለው ለብሼ ጉቺ ቀለኛ ገበሬ ጋለ ባልበሬ ከብቱ ሰጥቶ ለአውሬ እንደዚህ ማትስጋ በአንድ ትራገና በጅማሬ እሱ መጋል እኔ ሆኜ አብራሩ ካፕቴን አየር ላይ ሲነሳ ያዛሌ ፍሬን ሪሊ ንገ የምርህን ነው ጀለስ አስጀመርኩ ስራቡን ሪፋን ጎርጬ በመገስ ሪንጉስ በሁለት እግሩ ረግጦ ባንሻ ባቡላ ሲመለስ ሰርቱኝ
አቤት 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 እዚህ ጋር የስካት ነገር እስቲ የስካት ነገር ተነስተዋል እስቲ አልሰሙትም ቆይ ወሰድኩኝ አለ የስካትን ቸከስ ባለፈው ተቀምቷል ብሎ ነበርና ስለማይፈልጋት እሺ ከሱ ከመጥቶ እጁ አስገባት እያሸረገረላት ለነገር መጣ የሞቢሎ ክዬ እንዲበልልኝ ብሎኛል ከሌላ ሰውዬ አቅማ በበ ብረት ይዞ ሚመቸው በሶጭ ብጦ ወንድሁና ተቀበቶ አናተ ሞቶ ሲሚንቶ ኮንክሪት ራስታ ተግለሉ አይተሳል ቢያገኘ ፊት ለፊት መሪ ላይ ኔትራል ፌንት ይሄ በከባዱ ይሄ በከባዱ ነው ዲስ እያደርጉት ያሉት እዚህ ጋር ራስታ አግኝቶ ጠቅልሎ ያጨሳል ራስታ ጠቅልሎ ያጨሳል ቢያገኘ ፊት ለፊት አገላለጽ ሌላ ሌቭል ውስጥ እየገባ ነው የበለ አረቱ ለውቶ ደም ግፊት ደሞኛው መግረመርመው ድምፁ ይሰቀጥጣል ሰንቶ ያንተን ዘፈን እንኳራስ ልጅ ሰውን ተለቅሳል ደንግጦ በጊዜ ጨልሏል ይሄ ልጅ አጠቀው መጋኛ በሽተኛ ያለ ዋናው በሽተኛ ተባኖ ብሃል ግባ ሆስፒታል በጊዜ ተኛ ራስታ የግሳት ማደግ ተከሷ ከኔ ጋር ለሌት እስኪነጋ ሳስብላት በዛ በበጋ ስትለኝ ታሜ በረጋ እቺ ደግሞ እንትናናት በዚህ ታሙላ ራስታ እሷ ራሱ ድምፅ ይለያል ይል አንደኛው የበላ አንደኛው ያልበላ አንደኛው ሌላ ቀን ይበላል ሲያድግ ይበላል ምናምን ብሎ ነበርና እነሱ ደግሞ የሆነ ድምጹ ግን ድምጻቸው አይሰማም በብዛት የሆነ የደዞ ፍሪ ካርባህን ይበላል የሚል ነገር ተሰምቶኛል ሪል ባድ ማን በቃ ኤምኦቢ ሪል ባድ ማን መልኮ ልጅ አይደለም ሪል ባድ ማን ፍሪሲዮን ስቀይርላት ማርሹን እያወራ ያለውት ያው ስለ መኪና እንዳለው ነው የገባችሁት ይሄ ደግሞ ይለያል። ይሄ ኤኬ ደግሞ ፓወርም አለው ታለንትድም ነው። በቃ በጣም ድምጹ ወረጋ አንተ ሆም ቢች እንዳይረሳ ኤምኦቪ ማኒ ኦቨር ቢች ስቲኩ ሰይዷል ቶርቢዶ ቀባቀባር ጎስንቱ መጥዋል እሷን ወዶ ከኝተ ሳር እንዳይበቅልብ እንደዘንዶ 3 ደቂቃ ይፈጀብኝ ዲስ በቁሜ ሬሲፒስ ታይተጠፋት በሉይ ውጪ ነው ራፒስ ቦላ ሻራው ከባነው ልክ እንደ ፌደራል ከስክስ ሲለይ ሰማው ጥቃቅንና አነስተኛ አመበተሉ ያለ ወይ ጨቡ ወይ ቀበሌ ሰራተኛ ይሄ ከባድ ዲስ ነው። ይሄ በከባዱ ነው። በቃ እነዚህ ደግሞ ሲሰሩ በጣም በቃ 5 ደቂቃ ምናምን በሰማም ያሉትን ስሙት። ታይተጠፋት በሉይ ውጪ ነው ራፒስ ቦላ ሻራው ከባነው ልክ እንደ ፌደራል ከስክስ ሲለይ ሰማው ጥቃቅንና አነስተኛ አመበተሉ ያለ ወይ ጨቡ ወይ ቀበሌ ሰራተኛ አበበ ያለ ወይ ጨቡ ወይ ቀበሌ ሰራተኛ ሲለይ ሰማው ጥቃቅንና አነስተኛ ቃል በቃል ነው በቃ የመለሱለት ማለት ነው። እያንዳንዱ ነገር ኮንፈርጌታ መታለች አንድ ለአምስት ደረጃ ሰተኛ ጂሰምን ከበቱንስ ተሙላም ብረቱን ያዘው ሰው የውቃሉን አክብሯል ስራችን አፉን አዘዘው ባካለችኝ ኤኬ መስመሩ ተቆርጧል ዋይፋይ ወሳኒ ቱርኩ ዝጓል ኦኬ ቢቢ ይዘሽከች በያንቺ ራውተር ኬብሉ ከኔ ለኔ ሲብለው ውስጡ መሰርሰር ሚሽኑም ሰክሰስ ሰርቀው መጣች በግ
የተጻፈ አይደለም ተመልሻለሁ እመለሳለሁ እንግዲህ በለዋል እሱም እመለሳለሁ ብሏል እንግዲህ ያው ይሄ ነገር በቀላሉ የሚያበቃ አይመስለኝም ኤምኦቢ ካፒቴን እኔ ምንም ልላልችልም በጣም ኤምኦቢ በከባዱ እየመጡ ነው ያሉት ማለት እሱም በከባዱ እየመጣ ነው እነሱም በከባዱ እንዴት እንደሚሆን ይሄ ነገር አላቅም በቃ በጣም በከባዱ ነው ለዚህ ቪዲዮ እንግዲህ ሬቲንግ ሰጠው ከቢት ቢት ተመችቶኛል ፓውራቸው በጣም ኢነርጂያቸው ተመችቶኛል ግጥመኔ ሌላ ታሪክ ውስጥ ቃላቶች አጥሩኛል ምንም ልል አልችልም በጣም በከባዱ ነው እና አስቦበት ምናምን ሳይሆን ወዲያው ነው በቃ እሱ እንዳወጣ በሁለት ቀን ምናምን ነው እንትን ጽፈው እንትን ያሉት እኔ በጣም በቃ ፍሏቸውም ተመችቶኛል ድምጻቸውም ተመችቶኛል እኔ ለዚህ ቪዲዮ ከ10 ሰጥቼዋለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ አሁን ደሞ ቀጥታ ወደ ልጄቢ እንሄዳለን እንግዲህ ምን ላይ ሰጥቷል እሱ ሌትስ ጎ አንደኛው ግንባሩ ገጦ ወደ ቤት አልተመለሰም መቼ ጸጉሩ መስመሩና አንገቱ ላይ ነው በቀለው እንደዚህ በግጠኝነት አንደኛው ኤኬ ነው ስሙ አሽዋይ ኦኬ በርግጠኝነት አንደኛው ኤኬ ነው ስሙ ጸጉሩ ከባድ ነው ምንድነው ያለው ጸጉሩ መስመሩና አንገቱ ላይ ነው በቀለው እንደዚህ በርግጠኝ ጸጉሩ መስመሩና አንገቱ ላይ ነው የበቀለው እንደዚህ ከባድ ጦ ወደ ቤት አልተመለሰም መቼ ጸጉሩ መስመሩና አንገቱ ላይ ነው በቀለው እንደዚህ በርግጠኝነት አንደኛው ኤኬ ነው ስሙ አሽዋይ መገባል በየቀኑ አንደኛው ይቆፍርለታል ስላፈርሳውራ አንደኛው ስሙ መስሎት ይዞራል ሙዚቃ ነው ስራይ እንዳትል ሳክሳቁ ዩቲዩብ አይከፍል ሶስታችሁም ስራይ ላችሁ ገንዘብ ላችሁ ፊት ላችሁ ስናይ ላችሁ ቺክ ላችሁ እየተነርሳው ስለት ላችሁ ስለት ነርሳው ልብ ላችሁ ህይወት በራሱ ድስ ያረጋችሁ ይገርማል እኔ ላይ መንጠላጠላችሁ ተጀመረ እንግዲህ እዚህ ጋር ተጀመረ በቃ ቺክ ላችሁ ስራይ ላችሁ ህይወት ራሱ ድስ ያረጋችሁ ባይ ዘ ወይ ዩቲዩብ ስራ እንት እንዳትሉ ዩቲዩብ አይከፍልም ማለት ይቻላል እኔ ራሱ ምንም ኢትዮጵያ ውስጥ ዩቲዩብ አጀምሩኝ እመክራችኋለሁ ምንም ወፍ በቅ ሲሪየስሊ ማለት አየሁት ምናምን በጎ አድራጎት ነው የምሰራው እኔ ራሱ በቃ ጀስት ስራው ደስ ስለሚለኝ ነው እንጂ ዩቲዩብ ምናምን ይሄ እንደ እንትን ከፍሎ በየወሩ ምናምን አጠብቁት ዩቲዩብ ላይ ማለት ነው በጣም አዝግ የሆነ ነገር ነው ደስ ስለሚለኝ ግን በቃ ሰራዋለሁ ያዝናናኛል እና ይሄ መጥፎ ልጅ ነው ይሄ በጣም ስሎት ይዞራል ሲካኖ ስራይ እንዳትል ሳክሳቁ ዩቲዩብ አይከፍል ሶስታችሁም ስራይ ላችሁ ገንዘብ ላችሁ ፊት ላችሁ ዝና ላችሁ ቺክ ላችሁ እየተነርሳው ስለት ላችሁ ስለት ነርሳው ልብ ላችሁ ህይወት በራሱ ድስ ያረጋችሁ ይገርማል እኔ ላይ መንጠላጠላችሁ ፎክ ማንኪ ሶክ ማ ዲክ ፎክ ጃኪ አቶጃ ማ ፋንስ ቶጃ ጃኪ አይ ላቭ ማ ማኒ ማ ጋን ኒክስ ወነ ድራክ ኬር ፎርስ ዋንስ ፎር ፌክ ቢካዝ ወነ ስቴፕ አውትሳይድ ቢች ዩ ዶንት ወነ ትራይ አይ ሌት ኢት ፍላይ ሲቃል ህርሜ ጠጣ ዘኛ ጊዜ ነው አልፋለን ተራ አፍን ዘግተ ቁፍር ያንን ደብተራ you not him not that guy you not like her እንደ ሌሎች ሩቅ አይደለም ላገኘ ክፈለ ኮርስ ተረፈ ሜካፕን ተለቅለቅ ቲክታክ ምናምን ላይ ለቀቅ ማን ነው ያደፋፈረ ማን ልኮ ነው የፈረንጅ ላም ለአንተ የሚያግዙ መሰለ ማን ነው የፈረንጅ ላም ለአንተ የሚያግዙ መሰለ ኤምሲ ቃል ማን ነው who is he ማለት እኔ አላውቀውም ከዚህ በፊት እስቲ ኮሜንት ላይ አስቀምጡልኝ ወይም ራፐር ነው ምንድን ማለት የሱ ቪዲዮ ሲያስቀምጡልኝ እስካሁን ምንም አላቁም give me your love I ain't got no feeling before I go to bed I think about killing alcohol baby alcohol brother brother teenage got the cushion damage you
ከተቆሾላ ሰጪ እኔ ከነሱ አልማደለው አልቀረብኩሽም ደሰጪ ታማኝ ሰው ታማኝ ሁኝልኝ የጥቅ ፍቅር አይቋለው ማመኒ ማጋን ንግስ ወነ ዲስኬር ፎስ ዋንስ ፎር ፌክ ቢካዝ ወነ ስታፕ አውትሳይድ ቢች ዩ ዶንት ወነ ትራይ አለር ፍሎስታቹም ስራይላቹም ገንዘብላቹም ፊቴላቹም ዝናይላቹም ቺኬላቹም ጥይትንርሳው ስለቴላቹም ስለቴንርሳው ልቤላቹም ህይወት በራሱ ድስ እያረጋቹ ይገርማል እኔ ላይ መንጠላጠላቹ ፎክ ማንኪ ይሄ አባባል ግን በጣም የተመታ አባባል። ስራ የላችሁም፣ ቺክ የላችሁም፣ ፊት የላችሁም፣ ህይወት ራሱ ዲስ እያደረጋችሁ ነው። በጣም ክፉ ራፐር ነው። እዚህ የተናገረው ነገር ከባድ አነጋገር ነው። ማን ዲግ ፎኪን ጃንኪ ሰሜን እንኳን በትክክል መጥራታችሁ አበበን ያላችሁ ዶክተር አብይ አህመድ ወይኔ አንተ ልጅ ግን ኧረ ተው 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 መኪናው እኔ አልቻልኩም በቃ ዶክተር አይ ልጅ መጨረሻ ላይ አፍታታኝ ዶክተር አብይ አህመድ ችግኝ ዶክተር አብይ አህመድ ችግኝት ከልባችሁ ኧረ አንተ ነብስ አይማር ምን አይነት ሰውዬ ነህ አንተ እንዴ ከፖለቲካ ልታነካካ ነው እንዴ ቆይ እንዴ ኡፍ በቃ መጨረሻ ላይ አፍታታሽኝ ግን አንቺ ከባድ ለማንኛውም ወደ ሬቲንጉ ስንሄድ ቢቱ ተመችቶኛል፣ የፍሎም አሪፍ ነው። ያው መጨረሻ ላይ ያለው ነገር ግጥሙ በጣም ተመችቶኛል። ዶክተር አብይ ችግኝት ከልባችሁ ይሄ ከባድ ነው። ልጅ ኤቢ ልጅ አበበ ስሜን በስነስርዓት መጥራት አችሉም ነው ያለ። ልጅ ኤቢ ነው ትክክለኛው መሰለኝ፣ ግን በብዛት ያው ልጅ ኤቢ ነው የምንለው ነው ልጅ ኤቢ። ለማንኛውም ያው ከእንትኑ ጋር ሳስተያየው ከነሱ ካፒቴን የሚለው በአደገኛው ነው በጣም በቃ ማለት ይሄ ያለ ጠጠር ከበድ ይላል። ልጅ ኤቢ ደግሞ ቀለል አድርጎ ነው የሰራው እና ያው በዚህ ቪዲዮ ለካፒቴን የምሰጥ ይሆናል። እኔ ለካፒቴን ያው 10 ሰጥቻለሁ። ለልጅ ኤቢ ከ10 9.5 ሰጥቻለሁ። እናንተ ስንት እንደምትሰጡት እንግዲህ ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይሜ